ሰላም ጤና ይስጥልኝ ወደና የተከበራችሁ የዚህ ቻናል ተከታታዮች በያላችሁበት እንደምን አላችሁ? ይህ የ8ኛ ክፍል ማትማቲክስ ዩኒት 2 further on working with variables የሚለው ቶፒክ ነው። እንግዲህ በዚህ ቶፒክ ወይም በዚህ ዩኒት ውስጥ ስለ ቫሪያብል እንዴት ከተለዋዋጮች ጋራ መስራት እንችላለን የሚለውን ነገር ወይም ቫሪያብሎችን እንዴት አድርገን አይደንቲፋይ ማድረግ ወይም ፋይንድ ማድረግ ወይም ካልኩሌት ማድረግ እንችላለን ስለሚለው ነገር የምንወያይበት ቶፒክ ነው ማለት ነው። ወደ ክላሳችን ከመግባታችን በፊት እንግዲህ ለዚህ ቻናል አዲስ ከሆናችሁ ላይክ፣ ሰብስክራይብ እንዲሁም በየጊዜው የሚለቀቁ ቪዲዮዎች ደግሞ ወደ እናንተ ይደርሱ ዘንድ የደወል ምልክቷን በመጫን ቤተሰብ እንዲሆኑ በአክብሮት እጋብዛለሁ ማለት ነው። ቀጥታ ወደ ዕለቱ ትምህርት አልፋለሁ። የመጀመሪያው ክፍል እንግዲህ ኢንትሮዳክሽን ያለን መግቢያ ክፍል አለ። By now you are well aware of the importance of variable in mathematics. Okay, so ስለ variable እውቅና ሊኖራችሁ ይገባል። እዚህ ጋር variable like x y z ብለን ሪፕሬዘንት ምናደርግ ብዙ ጊዜ x እና y ተብለው ሪፕሬዘንት ይደረጋሉ። ወይም በአማርኛ ለተማራችሁ ደግሞ የወን ዋጋ ፈልጉ፣ የሸን ዋጋ፣ የቀን ዋጋ ፈልጉ እየተባለ ወሸቀ በእንግሊዘኛ ደግሞ x y z ን ፋይንድ አድርጉ እየተባልን ስንማር የነበረው ነገር ነው ማለት ነው እዚህ ጋር ያለው። So in this unit you will learn more about variables, especially you will learn about mathematical expression, its component, part and use of variable in formulas and solving problems. ስለዚህ የቫሪያብል ጠቀሜታን ነው አጠቃላይ የምናይዝልኝ። የተለያዩ ፕሮብለሞች ሲሰጡን እንዴት አድርገን ፕሮብለሙን ሶልቭ ማድረግ እንችላለን ዩዚንግ ቫሪያብል፣ እሱንና መሰል ነገሮችን የምንማርበት ቶፒክ ነው ማለት ነው። In addition to this, you will study special expression known as binomial and how to perform addition and multiplication on them. ስለ ባይኖሚያል ኤክስፕሬሽንም የምንማማርበት ክፍል ነው ማለት ነው። እንዴት አድርገን መደመርና ማባዛትስ እንችላለን የሚሉትን ነገሮች የሚያተኩር ዩኒት ነው ማለት ነው በዚህ ዩኒት። ስለዚህ የመጀመሪያው ቶፒካችን ምንድነው? further on algebraic terms and expression ይለናል። So use of variables in a formula. What is a variable? አሁን እዚህ ላይ ግሩፕ ወርክ እንግዲህ ወደፊት ስለምንማረው ነገር አቅጣጫ የሚሰጥ ወይም የሚጠቁም ነው። ለምሳሌ what is variable or what a variable is? Find what a number I am left with if ይልና እዚህ ላይ የተዘረዘረ ነገር አለ። ኦኬ ሶ እነዚህን ነገሮች የምንመልስበት ዩኒት ወይም ቶፒክ ነው ማለት ነው። እንግዲህ የግሩፕ ወርክ ኢንዲኬት የሚያደርገው ሰው መጀመሪያ ላይ እንግዲህ ዴፊኒሽን አለን። ምክንያቱም ቫሪያብል ዲፋይን መደረግ አለበት at first time. So a variable is a symbol or a letter such as x, y and z used to represent unknown numbers. እንግዲህ ቫሪያብል ማለት ሲምቦል ወይም ሌተር ነው ባጭሩ። ያ ሌተር ማለት አይዘር ኤክስ ሊሆን ይችላል ኦር ዋይ ሊሆን ይችላል ኦር ዜድ ሊሆን ይችላል ወይም ሌላ ፊደልም ልንሰይም እንችላለን። ግን ሞስት ኦፍ ዘ ታይም የምንጠቀመው ኤክስ እና ዋይ ዜድ ነው የምንጠቀመው። ስለዚህ የሚያገለግሉን እነዚህ ቫሪያብሎች ምንድነው? አናውን ነምበርን ሪፕሬዘንት ለማድረግ ወይም አሳይን ለማድረግ ወይም ላብል ለማድረግ የምንጠቀምበት which is called variable እንለዋለን ማለት ነው። So there is the first example. Describe each of the following set using variables. variableን በመጠቀም ዲስክራይብ አድርጉ ይለናል እዚህ ጋር ለምሳሌ the solution set of 3x minus 5 greater than 6. the solution set of 2x plus 1 is equals to 10 ይለናል። አሁን እዚህ ላይ ቫሪያብላችንን እንዩት። x የሚል ቫሪያብል አለ። ኦኬ ስለዚህ xን አይደንቲፋይ ወይም ፋይንድ ማድረግ ነው ባጭሩ። ምን ይለናል? given inequalityያችን 3x minus 5 greater than 6 ነው። so ምን እናደርጋለን? እዚህ ላይ both sides 5 እንደምር፣ እዚህም 5 እንደምር፣ ከግሬተር ዛን በኋላም 5 እንደምር። ስለዚህ minus 5 plus 5 ይጣፋል። 6 plus 5 11 ይሆናል። ስለዚህ 3x greater than 15 3x over 3 greater than 11 over 3 ስለዚህ 3 በ3 እናጣፋና x greater than 11 over 3 ይሆንልናል ማለት ነው። ሶሉሽን ሴታችን ምን ይሆናል የዚህ ኢኩዌሽን ማለት ነው? x ሳይዛት x greater than 11 over 3 እንላለን ማለት ነው። ሌላኛ ደግሞ የተሰጠ ጊቭን ኢኩዌሽናችን 2x plus 1 both sides -1 እናድርግበት። ስለዚህ -1 ስናደርግ ይሄ ይጣፋል፣ ይሄኛው 9 ይቀርልናል። 2x is equals to 9 ሲምፕሊፋይ ስናደርገው ማለት ነው። ስለዚህ ኦቨር 2 እናደርገውና x is equal to 9 over 2 ይሰጠናል ማለት ነው። ስለዚህ solution set of 2x plus 1 is equal to 10 is x is equal to 9 over 2
therefore ሶሉሽን ሴታችን ምን ይሆናል 9/2 ይሆንልናል ማለት ነው። ሌላኛ ደግሞ find the perimeter of the rectangle in terms of its length and width length እና widthን ተጠቅመን ምን እንፈልጉ ነው የሚል perimeter እንፈልጉ። እንግዲህ length እና width l እና w ቫሪያብል ናቸው unknown numberን ሪፕሬዘንት የሚያደርጉልን ማለት ነው። let p ደግሞ p perimeter ነው። ኦኬ perimeter ራሱ ሪፕሬዘንት የምታደርግ ናት unknown value so perimeter is equals to perimeter ማለት a b ሲደመር b c ሲደመር c d ሲደመር d a ነው። ኦኬ እንደምታውቁት ነው። ስለዚህ ab ማለት ሌንግዝ ነው፣ bc ማለት w ነው፣ cd ማለት ሌንግዝ ነው፣ da ማለት w ነው። ስለዚህ l plus w plus l plus w 2 ኤሎች አሉን ሲደመሩ 2 wዎች 2 into l plus w is the perimeter of this rectangle ማለት ነው። እዚህ ጋር ደግሞ ምን ተሰጥቶናል? ሬክታንጉላር ፕሪዝም ተሰጥቶናል። ስለዚህ ምኑ ነው የምንፈልገው? ቮሊዩሙ። the volume of rectangular prism equals to the product of the number which measures of the length, the width and the height. formulate statement using variable. so የዚህን ቮሊዩም ስንሰራ ደግሞ width times length times height ብለን የምንሰራው። ስለዚህ w l እና h unknown ናቸው ወይም ሪፕሬዘንት የሚያደርጉልን ናቸው ያልታወቀውን ቁጥር። ኦኬ ስለዚህ እንዴት አደረግነው? l represent length, w represent width, h represent height። ስለዚህ l w h ምንድናቸው? ቫሪያብል ናቸው ማለት ነው። ቮሊዩም ደግሞ v ማንን ሪፕሬዘንት አደረግልናል? ቮሊዩም ኦፍ ሬክታንጉላር ፕሪዝም ሪፕሬዘንት አደረገችልን። ስለዚህ እነዚህ ሁሎች የምትዋቸው ቫሪያብል ናቸው። እዚህ ደግሞ ትራያንግል ተሰጥቶናል። የዚህን ትራያንግል ምኑን ኤሪያውን ፈልጉ ነው የሚል። ቤዝ እና ሄድ ተሰጥቶናል። የትራያንግል ቤዝ እና ሄድ ተሰጥቶ ኤሪያ የምንፈልግ እንዴት አድርገን ነው? 1/2 ቤዝ ታይምስ ሄድ ብለን ነው። ቤዝ ታይምስ ሄድ b እና h ምንድናቸው? ቫሪያብል ናቸው። አሁንም በሌላ በኩል ምን ተሰጥቶናል? ትራፒዚየም ተሰጥቶናል። ትራፒዚየምን ምኑን ፈልጉ ነው የሚል ኤሪያውን ፈልጉ ይለናል። ሄድ ተሰጥቶናል። ቤዝ 1 እና ቤዝ 2 ተሰጥቶናል። ስለዚህ ሄድ ተሰጥቶን ቤዝ 1 እና ቤዝ 2 ተሰጥቶን ኤሪያውን ፈልግ እንዴት አድርገን ነው? ኤሪያ is equal to 1/2 into ቤዝ 1 plus ቤዝ 2 ኦኬ where a ማለት ኤሪያ ነው፣ h ማለት ሄይት ነው፣ b1 ማለት አፐር ቤዝ b2 ደግሞ ላወር ቤዝ መሆኑን ይጠቁምልናል ማለት ነው። እንግዲህ እዚህ ጋር አንድ ነገር የተረሳ እዚህ ላይ h አለች። h ምክንያቱም ኤሪያ ስለሆነ 1/2 ቤዝ 1 plus ቤዝ 2 ብቻ ብለን እናስቀምጠው ሆነ ቤዝ በሜትር ወይም በሴንቲሜትር በሆነ ዩኒት ነው የሚለካው። ስለዚህ የሆነ ዩኒት ሲደመር የሆነ ዩኒትን ነው የሚሰጠን እንጂ ዩኒት ስኩዌር አይሰጠንም። ስለዚህ ዩኒት ስኩዌር እንዲሆን እዚህ ላይ ሄይት ያስፈልጋል። ስለዚህ 1/2 ሄይት ታይምስ ኢንቱ ብለን ወይም በብራኬት ቤዝ 1 plus ቤዝ 2 ብለን ነው ካልኩሌት የምናደርግ። እዚች ላይ h ትገባለች። አስተካክሉት። ኦኬ ሶ በእንደዚህ አይነት ፎርም እንሰራዋለን። እዚህ ላይ ምን ይለናል? 1/2 h ኢንቱ ቤዝ 1 plus ቤዝ 2 which is area given equationአችን ነው። ሶ ክሪክ ክሮስ እናደርገው h ኢንቱ ቤዝ 1 plus ቤዝ 2 is equal to 2 area። ኦኬ ሶ ቤዝ ታይም ቤዝ b1 plus b2 is equal to 2 area over h b1አችን በዛ አይነት ፎርም መጣ። ኦኬ ስለዚህ b1 ማለት 2a minus b2h over h ነው። ከዛ ቁጥር ተሰጥቶናል። እዚህ ላይ መተካትን የተሰጠነውን ቁጥር ያ ማለት ኤሪያችን 170 ነው። 2 ታይምስ ኤሪያ ስለሆነ 170 ሲቀነስ ቤዝ 2 ደግሞ 17 ነው። ሄይታችን 12 ነው። ሲካፈል ለሄይት ለ17 አድርገን ፋይናል አንሰሩ ስንት መጣ? 8 ሴንቲሜትር መጣልን ማለት ነው። ቼክ ማድረግ እንችላለን። ኦኬ ሶ ቫሪያብልስ terms and expression ይለናል። እዚህ ደግሞ variables terms and expression algebraic expression are the definition ነው። algebraic expression are formed by using numbers, letters and other operation of addition, subtraction, multiplication, division, raising the power and taking root በማድረግ
የሚሰራ which is called algebraic expression ይባላል። ማለት algebraic expression ማለት በአጠቃላይ አዲሽንን የያዘ ሰብትራክሽንን፣ መልቲፕሊኬሽን፣ ዲቪዥን፣ ፓወርን፣ ስኩዌር ሩት ወይም ኪዩብ ሩት ሊሆን ይችላል። እነሱን ሁሉ የያዘ ነገር ምን እንለዋለን? algebraic expression እንለዋለን ማለት ነው። sum of algebraic expression ከሚባሉት መካከል x plus 10 y minus 16 2x square plus 5x minus 8x x minus 92 2x plus 10 እነዚህ ምን ይባላሉ? algebraic expression ይባላሉ። ኦኬ ሶ ማስተዋሻችን ላይ an algebraic expression that contain variables is called an expression in a certain variable. Okay, for example, the expression 7xy plus 6z is an algebraic expression with a variable xyz. Okay, algebraic expression ምንለው የሆነ ምን ይዟል? variableን ይዟል ይለናል። certain variable ይዟል። ለምሳሌ ይህን ኤግዛምፕል ስናየው 7xy plus 6z xyz variableዎችን ናቸው ይላል። an algebraic expression that contain no variable at all is called constant ይባላል። algebraic expression ሆኖ variable ከሌለው constant ነው የሚባለው። numbers without any variable ማለት ነው። ቁጥር ብቻ ከሆነ for example algebraic expression of 72 minus 60 pi አሁን ይሄ ቁጥር ብቻ ነው፣ variable የለውም። pi variable አይደለም እዚህ ላይ ምክንያቱም pi ታዋቂ ነው 3.142 እያለ የሚቀጥል ቁጥር ነው። ስለዚህ ኮንስታንት እንለዋለን። the term of an algebraic expression are parts of the expression that are connected by plus or minus sign. ተርም የሚባለው በማይነስ ወይም በፕላስ ሳይን ኮኔክት የተደረገ የአልጀብሪክ ኤክስፕሬሽን ክፍል ነው። ለምሳሌ x plus 10 ተርም ነው፣ y minus 16 ተርም ነው። ኦኬ ሶ ሊስት the term of expression ይለናል። ለምሳሌ እዚህ ላይ ተርም የምንላት አንዷን ፓርት ነው። ለምሳሌ ከዚህ ኤክስፕሬሽን x ተርም ነው፣ 10 ተርም ነው፣ y ተርም ነው፣ 16 ተርም ነው፣ 2x ስኩዌር ተርም ነው። በማይነስ ወይም በፕላስ ሳይን የተያያዙትን በአንድ ላይ ሳይሆን ለየብቻቸው ነው ተርም የምንላቸው። አሁን እዚህ ላይ ለምሳሌ ኤክስፕሬሽን ተሰጥቶናል 5x ስኩዌር ማይነስ 13x ፕላስ 20። ስለዚህ የነዚህ ተርም የዚህ ተርም ማን ናቸው? 5x ስኩዌር አንድ ተርም ነው፣ ማይነስ 13x አንድ ተርም ነው፣ 20 ሌላኛ ተርም ነው። ኦኬ እንጂ ማይነስ 13x ፕላስ 20 ኤክስፕሬሽን እንጂ ተርም አይደለም ማለት ነው። ሌላኛ ዴፊኒሽን an algebraic expression in algebra which contain one term is called monomial ይባላል። አንድ ተርም ብቻ የያዘ algebraic expression ከሆነ monomial እንለዋለን። ኦኬ monomial ለምሳሌ 8x አንድ ተርም ብቻ ነው የያዘ፣ 13 a square b square አንድ ተርም ብቻ ነው፣ minus 2 over 3 አንድ ተርም ብቻ ነው፣ 18xy 0.2 a cube b cube are called monomial terms ይባላሉ። ሌላኛ ዴፊኒሽን ደግሞ an algebraic expression in algebra which contain two terms is called binomial እንለዋለን። binomial ማለት ደግሞ ሁለት ተርሞችን የያዘ ማለት ነው። ኤግዛምፕል 2x plus 2y ሁለት ተርሞችን ይዟል። that is 2x እና 2y 2a minus 3b 2n እና 3bን ስለያዘ 2 ተርሞችን ይዟል፣ ባይኖሚያል ነው። 5p plus 8 3x square plus 6 n cube minus 3 are all binomial ይባላሉ። another definition an algebraic expression in algebra which contains three terms is called trinomial እንለዋለን። 3 ያዘ ደግሞ trinomial። ለምሳሌ 4x square plus 3x plus 10 አሁን አንድ ተርም፣ ሁለት ተርም፣ ሶስት ተርሞችን ይዟል። 3x square minus 5x plus 2 3 ተርሞችን ይዟል which is trinomial። x square plus bx plus c trinomial ሁሎችም ምን ይባላሉ? trinomial ይባላሉ። ሶስት ምኖችን ስለያዙ ተርሞችን ስለያዙ ማለት ነው። another definition terms which have the same variable with the corresponding variable are raised to the same power are called like terms, otherwise called unlike terms ይባላሉ። so like terms ማለት ተመሳሳይ ፓወር ያላቸው ተርሞች ናቸው።
አንላይክ ተርምስ የሚባሉት ደግሞ የተለያየ ፓወር ያላቸው ተርሞች ምን ይባላሉ? አንላይክ ተርምስ እንላቸዋለን። ለምሳሌ ላይክ ተርምስ ከምንላቸው መካከል 34xy and -8xy ኦኬ። ያ ማለት ለምሳሌ እዚህ xy እና xy የሚሉ ተርሞችን ስለያዙ ላይክ ተርም እንላቸዋለን። ኦኬ። አንላይክ ተርም ከምንላቸው ደግሞ 12xy እና 6x እዚህ x ብቻ ነው ያለው፣ እዚህ ላይ ግን y አለች። ስለዚህ ዲፈረንት ቫሪያብል ስላለው አንላይክ ተርም እንለዋለን። እዚህ ደግሞ 18p ስኩዌር q and p ስኩዌር q እንደምታዩት p ስኩዌር እና q እዚህም p ስኩዌር እና q ተመሳሳይ ቫሪያብል ወይስ ተመሳሳይ ምን ፓወር። ቀጥሎ ደግሞ ያለው አንላይክ ላይ ስናይ አንላይክ ላይ ለምሳሌ 8p ስኩዌር እና 8p ስኩዌር q እና 16p q ስኩዌር እንደምታዩት እዚህ p ስኩዌር ነው፣ እዚህ ደግሞ p ኪዩብ ነው። እዚህ ኪዩብ ሲሆን እዚህ ኪዩብ ስኩዌር ነው። ስለዚህ ዲፈረንት ፓወር ነው ያላቸው። ዘ ሴም ቫሪያብል ቢኖርም ዲፈረንት ፓወር ነው ያላቸው። 6w እና 5w ላይክ ተርምስ ናቸው። 10w እና 20 ግን ዲፈረንት ተርም ምን ቫሪያብል ናቸው። እዚህ ኮንስታንት ነው፣ እዚህ ላይ ደግሞ ቫሪያብል አለ ማለት ነው። 7 እና 20 ሁለቱም ኮንስታንት ስለሆኑ ላይክ ተርምስ ናቸው። 14 እና 10 ደግሞ ዲፈረንት ቫሪያብል ናቸው ማለት ነው። So which of the pairs are like terms? ከነዚህ ውስጥ ለምሳሌ 80ab and 70b or 4c square d square እና -6c square d square ሶሉሽናችን ስናይ -6c square እና d square c square d square ከ4c square d square ጋር ተመሳሳይ ነው። ይሄ ግን አይደለም። ለምን ከተባለ ይሄ 80ab የኛው 70b ነው። እዚህ ላይ a አለ፣ እዚህ ላይ ግን a ስለሌለ የተለያዩ ቫሪያብሎች ስለሆኑ አንላይክ ተርም ናቸው። እነዚህ ግን c square d square ነው፣ እዚህም c square d square ተመሳሳይ የሆነ ምን ይዟል? ቫሪያብል እና ፓወር ይዟል። ስለዚህ ላይክ ተርም እንለዋለን ማለት ነው ሁለቱን። ይሄኛው ግን አይደለም ማለት ነው። ሶ ማስተዋሻችንን ስናይ ኖት constant terms without variable all constant terms are like term ይባላሉ። constant term ከሆነ always like term ነው። only like terms can be added or subtracted to form more simplification expression። እንግዲህ ሲምፕሊፋይ ስናደርግ ወይም ስናቃልል የሆነ ኤክስፕሬሽን ላይክ ተርሞችን ብቻ ነው መደመር መቀነስ የምንችለው፣ ከዛ ውጭ ማድረግ አንችልም። adding or subtracting like terms is called combining like terms እንለዋለን። combine ማለት ነው ባጭሩ። in an algebraic expression containing two or more like terms, those terms can be combined into a single term by using distributive property ይለናል። ስለዚህ distributive property የሚለውን ወይም የስርጭት ባህሪ ማለት ነው፣ እሱም ባህሪ በመጠቀም ከሁለትና ከዛ በላይ የሆኑ ላይክ ተርሞችን ኮምባይን ማድረግ እንችላለን ነው የሚለን። ለምሳሌ እስቲ እዚህ ሲምፕሊፋይ አድርጉ ይለናል። ሲምፕሊፋይ እናድርግ እስቲ 18x ሲደመር 27 ሲቀነስ 6x ማይነስ 2 ይለናል። ላይክ ተርሞች ማን ናቸው? 18 እና 6x ላይክ ተርም ናቸው። እዩ ሶሉሽናችን ላይ 18 ሲደመር 27 ሲቀነስ 6x ማይነስ 2 ላይክ ተርምን በአንድ በኩል ስናመጣ 18x minus 6x plus 27 minus 2 ኮሌክት ላይክ ተርምስ ይለናል። ስለዚህ ኮሌክት ስናደርጋቸው ሁለቱ 12x ይሄኛው ደግሞ 25 ከዚህ በኋላ ይቃለል፣ ምክንያቱም የተለያዩ አንላይክ ተርሞች ስለሆኑ ማለት ነው። ከዚህ በኋላ ማቃለል አንችልም ማለት ነው። እዚህ ደግሞ 18k minus 10k minus 12k plus 16 plus 17 እነዚህ ላይክ ተርሞችን እናቃላቸው ስንት ይመጣሉ? -4k እነዚህኞች ደግሞ ፕላስ 23። ስለዚህ ሲምፕሊፋይ ሆነ። ከዚህ በኋላ መቃለል አይችልም። ለምን? -4k እና 23 አንላይክ ተርም ስለሆኑ ማለት ነው። እዚህ ደግሞ ሲምፕሊፋይ አድርጉ ይለናል አሁንም ይሄን ኤክስፕሬሽን። ኦኬ ስለዚህ በብራኬት ነው የተሰጠን። በብራኬት የመጀመሪያው ብራኬት 6a plus 9x plus አንደር ብራኬት 24a minus 27x ይለናል። ስለዚህ ብራኬቱን እናስወግድ። 6a plus 9x plus 24a minus 27 ላይክ ተርሞችን እንሰብስብ። a ያሉበትን በአንድ በኩል x ያሉበትን በአንድ በኩል። ስለዚህ 6a ሲደመር 24a ሲደመር 9x minus 27x እኩል ነው 30a minus 18x
ከዚህ በላይ መቃለል አይችልም because 30a እና 18x አለ ተርም ስለሆኑ ማለት ነው። ቀጣይ ቢን ስናይ ደግሞ 10x plus 15x minus 5x plus 10y ይለናል። ስለዚህ ብራኬቱን ስናስወግድ ይቺ ማይነስ ውስጥ ገብታ ሁለቱን ታብዟለች። -5x እና -10y እንዲሆን ታደርገዋለች። እዩ 10x plus 15a minus 5x minus 10y ይሆናል። ብራኬቱን ሪሙቭ አደረግ ነው ማለት ነው። ከዛ ላይክ ተርሞችን እንሰበስባለን። ላይክ ተርም ስንሰበስብ x ያሉበትን በአንድ በኩል a ያሉበትን a እና y ያሉበትን ለየብቻ። ስለዚህ 5x plus 15a minus 10y ከዚህ በኋላ ሲምፕሊፋይ መሆን አይችልም because 5x 15a እና 10y ዲፈረንት ተርምስ ስለሆኑ ማለት ነው። አሁንም እዚህ ላይ ማይነሷ ትገባና እዚህ ላይ -4x ታደርገዋለች። አሁንም እዚህ ላይ +6y ታደርገዋለች። ይችኛቱ ማይነስ ደግሞ -3y እና -5x ታደርገዋለች። ከዛ -2x ይሰጠናል። ይሄንን ብራኬቱን ስናስወግደው ማለት ነው። ፋይናሊ ላይክ ተርሞችን እንሰበስባለን። ምን ይሆንልናል? -11x plus 3y ሲምፕሊፋይድ የተደረገው ቫልዩዋችን ነው ማለት ነው። ኦኬ ሶ እዚህ ጋር ሌላ ማስታወሻ አለን። an algebraic formula use letters to represent a relationship between quantities የተለያዩ ኳንቲቲዎችን ዝምድና ለመግለጽ አልጀብሪክ ፎርሙላ ምን ይጠቀማል? ሌተሮችን ይጠቀማል። ሌተሮችን ወይም አናውኖችን ኤክስፕረስ ለማድረግ ማለት ነው። ሶ እዚህ ላይ ኤክሰርሳይዝ አለን። ኔክስት ቶፒካችን ዩዝ ኦፍ ቫሪያብልስ ቱ ሶልቭ ፕሮብለም። የተለያዩ ፕሮብለሞችን ሶልቭ ለማድረግ ቫሪያብልን እንጠቀማለን። ቫሪያብል ኦኬ። ለምሳሌ እዚህ ላይ ፕሩቭ ዛት ዘ ሰም ኦፍ ቱ ኢቭን ነምበር ኢዝ አን ኢቭን ነምበር። አሁን ይሄን ፕሩቭ ለማድረግ ምን እንደምንጠቀመው ቫሪያብል if the perimeter of a rectangle is 120 cm and the length is 8 cm more than the width find the area ይላል። አሁን እነዚህ ምንድናቸው? ፕሮብለሞች ናቸው። እነዚህን ፕሮብለሞች ቫሪያብል ተጠቅመን ነው ሶልቭ ማድረግ የምንችለው። ስለዚህ ይሄንን አክቲቪቲ መሰረት በማድረግ ነው የምንወያየው ሁለታችን። So in this topic you are going to use variables to solve problems involving some unknown values and to prove a given statement ይለናል። Okay, so a proof. What is proof? Proof የሚለው ራሱ አዲስ ቃል ነው። What is proof? A proof is an argument to show that a given statement is true. The argument depends on known facts such as definition, postulate, and proved theorem. Okay, ስለዚህ ፕሩፍ ማለት አርጊውመንት ነው። ምን የሚል አርጊውመንት? የሆነ ነገር እውነት መምጣቱን ማረጋገጫ ነው። እውነት መምጣቱን የምናረጋግጠው ምንም በመጠቀም ነው? የተለያዩ እውነታዎችን ወይም ፋክቶችን በመጠቀም ለምሳሌ ዴፊኒሽን ወይም ትርጓሜ ሊሆን ይችላል፣ ፖስቱሌቶችን ሊሆን ይችላል፣ ቴረሞችን በመጠቀም ሊሆን ይችላል። ፕሩፍ ይባላል። ያንን የምናረጋግጠውን እውነታውን ማረጋገጥ ተቻለ ፕሩፍ እንለዋለን ማለት ነው። ሶ ኤግዛምፕላችን አፕሊኬሽን ኢንቮልቪንግ ኮንሲኬቲቭ ኢንቲጀርስ። እንግዲህ ቫሪያብሎች ለኮንሲኬቲቭ ኢንቲጀር ያላቸውን ጠቀሜታ እንዴት እንደሆነ እናይበታለን። ለምሳሌ the sum of two consecutive odd integers minus 188 ነው። find the integers ይለናል። So let x represent the first odd integer. Okay, x ያልነው ቫሪያብል ነው። እንግዲህ ሪፕሬዘንት አደረገልን አናውናችንን። ስለዚህ ኤክሳችን የመጀመሪያው ኦድ ኢንቲጀራችን ቢሆን ኤክስ ፕላስ 2 ሰከንድ ኢንቲጀራችን ነው። ኦድ ኢንቲጀራችን ኦኬ። ኦዶች ወይም ኢቭኖች አንድ ኢቭን ከአንድ ኢቭን ተከታታይ ሁለት ኢቭኖች የሚለያዩ በሁለት ነው። ለምሳሌ ኦድ የሆነ ቁጥር ጥሩልኝ 3 5 7 የሚበላለጡት በስንት ነው? በሁለት። ኢቭን የሆነ ለምሳሌ 2 4 8 የሚበላለጡ በሁለት ነው። ስለዚህ በዛ መሰረት ኤክሳችን የመጀመሪያው ኦድ ኢንቲጀር ከሆነ ኤክስ ፕላስ 2 ኔክስት ወይም ሰከንድ ኦድ ኢንቲጀር ነው ማለት ነው። ስለዚህ ፈርስት ኢንቲጀር ሲደመር ሰከንድ ኢንቲጀር is equal to ቶታል ቫልዩ ይሰጠናል። ሰው የመጀመሪያው ኢንቲጀር ኤክስ ነው ብለናል። ሁለተኛው ኢንቲጀር ደግሞ ኤክስ ፕላስ 2 ነው። እኩል ነው፣ ድምራቸው ኔጌቲቭ 188 ነው። ስለዚህ x plus x plus 2 is equal to 188 2x plus 2 ኔጌቲቭ 188 ይመጣል። ስለዚህ 2x is equal to ኔጌቲቭ
190 ያ ማለት ወደዚህ ተኩል ይሆናል። በኋላ ሁለትን ስንወስዳት ኔጌቲቭ 2 ትሆናለች ወይም ማይነስ ትሆናለች። ማይነስ 190 ይሆናል። ከዛ ኦቨር ቱ ስናደርገው x ኔጌቲቭ 95 ይሆንልናል። therefore x ኔጌቲቭ 95 ከሆነ x ላይ 2 ስንደምርበት ኔጌቲቭ 93 ይሆናል ማለት ነው። ስለዚህ ሁለት ተከታታይ ኦድ ኢንቲጀሮች ማን ናቸው? ኔጌቲቭ 95 እና ኔጌቲቭ 93 ናቸው ማለት ነው። ሌላኛ ደግሞ አፕሊኬሽን ኢንቮልቪንግ ኤጅ ጋር የተገናኘ ደግሞ the ratio of present age of mother and her son is 2:5 ነው ወይም 12/5 ማለት ነው የእናትና ልጇ ሬሾ። the mother's age at the time of birth of the son was 21 years. Find their present age. assume ሴትየዋ ልጇን የወለደችው በ21 ዓመቷ ነው ማለት ነው። ወይም ልጅቱ ስትወለድ እናትየዋ 21 ዓመቷ ነበር። አሁን ላይ ግን ሬሾ 12/5 ነው። ኦኬ ስለዚህ ሂንት ይልና x over y is equal to 12/5 ይለናል። x የማን ነው? የሴትየቱ እድሜ፣ y የልጅቱ እድሜ ነው። ኦኬ ስለዚህ let x be the present age of the mother and y be the present age of her son የልጇ እድሜ ቢሆን y x ደግሞ የሴትየቱ እድሜ ቢሆን x ሬሾ y 12 ሬሾ 5 ጋር እኩል ነው። ያ ማለት x over y 12/5 ጋር እኩል ነው ማለት ነው። ስለዚህ ክሪክሮስ እናደርገው 5x እና ምን ይመጣልናል? 12y። ስለዚህ 5x is equal to 12y ማለት ነው። ወደ አንድ አቅጣጫ ስናመጣው 5x minus 12y is equal to 0። ኦኬ ሌላው ደግሞ x minus y is equal to 21 ያ ማለት የሴትየቱ እድሜ ሲቀነስ የልጅቱ እድሜ 21 ነው። ያ ማለት በ21 ዓመቷ ነው የወለደቻት እንደማለት ነው። ኦኬ ስለዚህ ሁለት ኢኩዌሽኖች አሉ። ሳይመልታኔስሊ ካልኩሌት እናደርጋቸዋለን ወይም አንዱን ባንዱን ተካለን። ምን ማለት ነው? ከዚህ ኢኩዌሽን ላይ ያለ ለምሳሌ x ማለት x is equal to 21 plus y ማለት ነው። 21 plus y የት እንከታታለን? እዚህኛው ኢኩዌሽኑ ላይ እንከታታለን። ስለዚህ 5 into 21 plus y minus 12y is equal to 0 የስ እንዲመጣል 105 ሲደመር 5y minus 12y is equal to 0 ሶ 105 ሲቀነስ 7y is equal to 0 105 ይሄን ወደ እኩል ይሆናል አሻግሩት 105 is equal to 7y y is equal to 15 y ማለት የልጅቱ እድሜ ነው። ስለዚህ ልጅቱ እድሜ ላይ ሲደመር 21 የሴትየቱን እድሜ ይሰጠናል ማለት ነው። ስለዚህ የሴትየቱ እድሜ 36 ነው፣ የልጅቱ ደግሞ 15 ነው። therefore the present age of the mother and her son የልጇ ልፈልጌ ነው የልጅቱም her son are 36 years and 50 years respectively ነው ማለት ነው። ኦኬ ሌላ ደግሞ multiplication of binomial ማለት ነው ሁለት ተርሞችን ያዘ ማለት ነው። in grade 7 you have studied about a certain property of multiplication and addition such as commutative and associative property። ኮሚታቲቭ ማለት የተቀያያሪ ባህሪ በአማርኛ ለተማራችሁት የተቀያያሪ ባህሪና አሶሺዬቲቭ ደግሞ የተጣማጅ ባህሪ የሚባል ማለት ነው። ስለዚህ of addition and multiplication አሁንም distribution of multiplication over addition የስርጭት ባህሪ የምንለው ደግሞ የማባዛት የስርጭት ባህሪ በመደመር ላይ የሚል አይነት አለ በአማርኛው ማለት ነው። በአማርኛ 5 እና 6 በአማርኛ የተማራችሁት ወደ ማትማቲክስ ሂሳብ ወደ ማትማቲክስ ከመቀየሩ በፊት በአማርኛ ለተማራችሁት ነው። በእንግሊዘኛ ለተማራችሁ ግን ራሱ ነው። ኦኬ ስለዚህ ስለ ኮሚታቲቭ አሶሲዬቲቭ እንዲሁ ዲስትሪቢዩቲቭ ፕሮፐርቲ ተዝቀደም ተምረናል ነው የሚለን። እንዚህ ሰብ ዩኒት you will learn how to perform multiplication of monomial by binomial and multiplication of binomial by binomial። በዚህ ዩኒት እንግዲህ monomial ማለት ባለ አንድ ተርም ያለውን ባለ ሁለት ተርም ካለው ጋር ማባዛት እንዲሁም ሁለት ተርም ያላቸውን ሁለት ተርም ካለው ጋር ማባዛት እንዴት እንችላለን የሚሉ ነገሮችን ነው የምናየው። ሶ የመጀመሪያችን ምንድነው? multiplication of monomial by binomial። ለምሳሌ አሁን እዚህ ላይ multiply 4a by 2ab ይለናል። ኦኬ አንድ ተርም ነው ያለና ስለዚህ ሞኖሚያልን በሞኖሚያል ማብዛት
እዚህ ደግሞ multiply 4b by 2ab plus 6b ሞኖሚያልን በባይሞኖሚያል ማብዛት። ኦኬ ስለዚህ እነዚህን መሰረት አድርገን ነው ወደታች የምንወያይ ማለት ነው። so you begin this topic. Let us look at an example ይለናል። multiply 2x by 4yz አሁን 2x ሲባዛ በ4yz እናድርገው። 2 ሲባዛ በx ሲባዛ በ4 ሲባዛ በy ሲባዛ በz ማለት ነው። ስለዚህ 2 እና 4 8 ይመጣልናል። xyz እንዳለ ይቀመጣል። በእንደዚህ አይነት ፎርም ይቀመጣል ማለት ነው። ሁለተኛ ደግሞ 4c ስኩዌርን በ6abc ማይነስ 5a ስኩዌር bc እናብዛው። አሁን ይህ ሞኖሚያል ነው፣ ባለ አንድ ተርም ነው። ይህ ደግሞ ስንት ተርም ነው? ሁለት ተርም ነው። ስለዚህ አንድ ተርም በሁለት ተርም ይሄ ገብቶ ይሄን ያበዛል፣ ይሄ ገብቶ ይሄን ያበዛል ማለት ነው። ስለዚህ 4c ስኩዌር ታይምስ 16abc ማይነስ 5a ስኩዌር bc ይለናል። ስለዚህ ይሄ እዚህ ጋር ይባዛል፣ ሲቀነስ ይሄ እዚህ ጋር ይባዛል። so 4c ስኩዌር ታይምስ 16abc ማይነስ አሁንም 4c ስኩዌር ከማን ጋር ከ5a ስኩዌር bc ጋር ይባዛል ማለት ነው። ስለዚህ ቁጥሩን ለብቻ እናብዛው። 4 ሲባዛ በ16 c ስኩዌር ሲባዛ በa ሲባዛ በc ሲባዛ በb ማይነስ እንላለን። አሁን 4 በ5 እናበዛለን። 4 ሲባዛ በ5 c ስኩዌር እንዳለ ይሆናል ሲባዛ በc ሲባዛ በa ስኩዌር ሲባዛ በb ስለዚህ ምን ሆነ? ይሄኛው 64 c ኪዩብ ab c ኪዩብ ለመጣ c ስኩዌር ታይምስ c ስላለ ማለት ነው። c ኪዩብ ab ማይነስ 4 ሲባዛ በ5 20 c ኪዩብ ማለት c ስኩዌር ታይምስ c ስለሆነ ታይምስ a ስኩዌር እንዳለ ነው ታይምስ b አድርገን እናስቀምጣለን ማለት ነው። ይሄ ማለት ሞኖሚያልን በባይኖሚያል ማብዛት ማለት ነው። ሌላኛ ኤግዛምፕል አለን አሁን 4rt በ5p ኪዩብ ማይነስ 3p ኪዩብ ማብዛት 4rt ታይምስ 5p ኪዩብ ማይነስ 3p ኪዩብ 4 እዚህ ገብታ ታበዛለች ይሄን፣ አሁንም 4 ገብታ ይሄን ታበዛለች። ስለዚህ 4rt ታይምስ 5p ኪዩብ ማይነስ 4rt ታይምስ 3p ኪዩብ ሶ ቁጥሮችን ለብቻ 4 ሲባዛ በ5 ቫሪያብል ለብቻ r ሲባዛ በt ሲባዛ በp ሲባዛ በq ማይነስ አሁንም ቁጥሮችን ለብቻ 4 ሲባዛ በ3 ሲባዛ r ሲባዛ በt ሲባዛ በp ሲባዛ በq ስለዚህ ይህ 20rtpq ሲቀነስ 12rtpq ከዛስ rtpq rtpq ስለሆነ ምንድናቸው ማለት ነው? እነዚህ ላይክ ተርምስ ናቸው ማለት ነው። ተመሳሳይ ቫሪያብል ነው ያላቸው። ስለዚህ ምን እንላለን? መቀነስ መደመር እንችላለን ላይክ ተርሞችን። ሶ 20 ሲቀነስ 12 8 rpq ወይም pqrt ብለን እናስቀምጣለን ማለት ነው። ሶ እዚህ ላይ ዲስትሪቢዩቲቭ ፕሮፐርቲ ይለናል። ዲስትሪቢዩቲቭ ማለት የስርጭት ባህሪ ማለት ነው። የስርጭት ባህሪ ማለት ልክ እዚህ ላይ እንደሰራ ነው። አሁን ይሄ 4rt እዚህም ገብቶ አበዛ እዚህም ገብቶ አበዛ ተሰራጨ ማለት ነው። ዲስትሪቢዩቲቭ ወይም ስርጭት ባህሪ ማለት ይሄ ነው። ኦኬ ስለዚህ እዚህ ላይ ግሩፕ ወርክ አለ። ዴን ምን ይለናል? ለምሳሌ ስለዚህ ትራያንግል ሬክታንግል ነው የሚያወራው። ሬክታንግሉ አለ፣ ኤሪያ 1 እና ኤሪያ 2 አለ። ምንድነው የሚለን? the area A of a bigger rectangle is given by area is equals to A into B plus C ይላል። ኦኬ ቢገር ማለት እንግዲህ ይሄ ትልቁ እንዳለ ትልቁ ማለት ነው። ትልቁ ኤሪያ ስንፈልግ እንዴት ነው? ይሄ ዊድዙ ሲባዛ በሌንግዙ ነው አይደል? ዊድዙ ማለት ኤ ነው ሲባዛ ሌንግዙ ማለት ኤ ፕላስ ሲ ነው። ስለዚህ ኤ ኢንቱ ቢ ፕላስ ሲ ያለው ለዛ ነው። ስሞለር ኤሪያ ደግሞ የዚች ኤ ታይምስ ቢ ነው። አሁንም የኤቱ ደግሞ የዚች ኤሪያ ኤ ታይምስ ሲ ነው። but the sum of the area ደግሞ ምን ይሆናል? ኤሪያ 1 እና ኤሪያ 2 ሲደመር ምንድነው? AB plus AC ይሆናል ማለት ነው። ያ ማለት A into B plus C ማለት ነው በሌላ ቋንቋ። A1 plus A2 A into B plus C ማለት AB plus AC A እዚህ ገብቶ አበዛ ሲንም አበዛ ማለት ነው። ስለዚህ ምን ይባላል? ዲስትሪቢዩቲቭ ፕሮፐርቲ ይባላል። ኦኬ the factor outside the bracket multiply each number in the bracket. This process of removing the bracket in a product is known as expansion እንለዋለን ወይም ባጭሩ ዲስትሪቢዩሽን ማለት ነው።
ለምሳሌ እዚህም ላይ አለን ልክ ቀደም በሰራ ነው አይነት። አሁን እዚህ ላይ መቀነስ ነው። ለምሳሌ ምንድነው የሚለን? ኤሪያ ኦፍ ዘ ሻድድ ሪጅን ማለት ኤሪያ ኦፍ ዘ ቢገር ሬክታንግል ማይነስ ኤሪያ ኦፍ አንሻድድ ነው። ኤሪያ ኦፍ ሻድድ ሪጅን ማለት ይቺ ማለት የትልቁ ኤሪያ አጠቃላይ የትልቁ ኤሪያ ሲቀነስ አንሻድድ ኤሪያው። ስለዚህ የትልቁ ኤሪያ ማለት ኤ ኢንቱ ቢ ማይነስ ሲ ታይምስ ሲ ማለት ነው። አንሻድድ የሆነውስ ኤ ታይምስ ሲ ነው። ኦኬ ስለዚህ ምን እናደርጋለን እዚህ ላይ ኤ ኢንቱ ቢ ማይነስ ሲ እዚህ ኳልስቱ ይቺ ውስጥ ሲገባ ኤቢ ማይነስ ኤሲ ይሆናል ማለት ነው። So you have seen that the above two examples of an area of rectangle, this could be generalized in the following way ይለናል። For any rational number abc a into b plus c ማለት ab plus ac እንደሆነ አሁንም a into b minus c ተሆነ ደግሞ ab minus ac እንደሆነ መገንዘብ መቻል አለብን። These two property are called distributive property of multiplication over addition and subtraction። የኛው distributive property of multiplication over addition ነው። የኛው ደግሞ distributive property of multiplication over subtraction ነው። ኦኬ ስለዚህ እንደዚህ አድርገን እንገነዘባለን ወይም እንረዳለን ማለት ነው። ሌላኛ ደግሞ multiplication of binomial by binomial እስካሁን ያየነው ሞኖሚያልን በባይኖሚያል እያበዛን ነበር። አሁን ደግሞ ባይኖሚያልን በባይኖሚያል እናበዛለን ማለት ነው። Sometimes you will need to multiply bracket this expression. For example, a plus b times c plus d. አሁን እዚህ አንድ ባይኖሚያል ነው ያለ፣ እዚህ ሌላኛ ባይኖሚያል ነው ያለ። This means a plus b multiplied by c plus d or a plus b times c plus d ማለት ነው። ይህን ሬክታንግል እንመልከት። ይህን the area A of the whole rectangle is a plus b times c plus d. the whole rectangle ማለት እንግዲህ ይሄ ከዚህ እስከዚህ ያለው ዊድዝ ሲባዛ ከዚህ እስከዚህ ያለው ዊድዝ ነው። ከዚህ እስከዚህ ያለው ማለት a plus b ማለት ነው ሲባዛ ከዚህ እስከዚህ ያለው ዊድዝ c plus d ማለት ነው። ስለዚህ a plus b times c plus d is the area of the whole rectangle። ስለዚህ ኤሪያ ማለት ኤሪያ 1 plus ኤሪያ 2 plus ኤሪያ 3 plus ኤሪያ 4 ኤሪያ 1 ማለት AC ማለት ነው። ኤሪያ 2 ማለት AD ማለት ነው። ኤሪያ 3 ማለት BC ማለት ነው። ኤሪያ 4 ማለት BD ማለት ነው። ኦኬ እንዴት ነው የመጣው? AC A times C ኤዲ እንዴት ነው የመጣው? ይሄ ኤ ወይም እቺ ኤ ስለሆነች ታይምስ ዲ። ይሄኛውስ ከዚህ እስከዚህ ያለችው ከዲ ጋር እኩል ነች፣ ከዚህ እስከዚህ ያለችው ከቢ ጋር እኩል ነች። ስለዚህ ቢዲ እንደዛ ነው የመጣው። ስለዚህ ኤ ፕላስ ቢ ታይምስ ሲ ፕላስ ዲ ማለት ኤሲ ፕላስ ኤዲ ፕላስ ቢሲ ፕላስ ቢዲ ነው ማለት ነው። So notice that each terms in the first bracket is multiplied by each term in the second bracket ይለናል። ስለዚህ ምን እያለን ነው? a times c ማለት ናት። a times d a አሁን ማንን ታበዛለች? c-ንም ታበዛለች d-ንም ታበዛለች። b ደግሞ ማንን ታበዛለች? b times c ቀስቷ ነው ያት ቢ አሁን ማን ታበዛለች? ዲን ታበዛለች ማለት ነው። ኦኬ ስለዚህ a plus b times c plus d ማለት a into b c plus d plus b into c plus d ያ ማለት a ይችንም ታበዛለች ሲደመር b ይችን ታበዛለች ማለት ነው። So think of multiplying each terms in the first bracket by the whole of the second bracket. እያንዳንዱ የመጀመሪያው ቫልዩዎች የሁሉንም የሰከንድ እንትኖች ብራኬት ያበዛል ማለት ነው። There are two ways of thinking about same process. The end result is the same. This is called multiplying out the brackets እንለዋለን። ለምሳሌ here ኤሪያ የኛው ኤሪያ ማለት a into c plus d ማለት ነው። የዚህኛው ኤሪያስ b into c plus d ማለት ነው። ኦኬ
So the process can be described as follow. If a plus b and c plus d are any two binomial, their product a plus b times c plus d is defined as ላይ የተቀመጠው ማለት ነው። a ይቺ a ማን አብስታለች? c አብስታለች፣ d አብስታለች። b ማን ጋር ተባስታለች? ከc ጋር ተባስታለች፣ ከd ጋር ተባስታለች። ፋይናሊ ac plus ad plus bc plus bd ይመጣል ነው የሚለው። ኦኬ ሶ ምሳሌ አለ። ለምሳሌ multiply 4x plus 4 by 3x plus 8። አሁን እንግዲህ 4xን በ3x 4xን በ8 እናበዛለን ሲደመር አሁንም 4 በ3x 4 በ8 ይባዛል። አሁን ይሁት 4 በማን 4x በማን እንደተባዛ 4 ሲባዛ በ3x 4 ሲባዛ በ8 ማለት 4x ሲባዛ በ8 ማለት ነው። 4 በ3x 4 በ8 ይባዛል ማለት ነው። ሶ 4x times 3x 4x times 3x ሲደመር 4x ሲባዛ በ8 4x ሲባዛ በ8 ሲደመር 4 ሲባዛ በ3x 4 ሲባዛ በ3x ሲደመር 4 ሲባዛ በ8 4 ሲባዛ በ8 ከዛ በኋላ ምን ይሆናል? 12x ስኩዌር ይሆናል። ይሄ ሲደመር ይሄ ደግሞ 32x ይሆናል። ሲደመር ይሄ ደግሞ 12x ይሆናል። ሲደመር ይሄ ደግሞ 32 ይሆናል። ከዛስ 12x ስኩዌር ሲደመር ይሄ 100 ማን ነው 44 ይሆናል። 44x ሲደመር 32 ከዚህ በታች ሲምፕሊፋይ መሆን አይችልም ማለት ነው። አሁንም መቀነስ ሲኖረው ደግሞ ይሄ አሁንም ሁለቶችን ያበዛል እንደምታዩት ይችም ሁለቶችን ታበዛለች። ስለዚህ 2x times 3x minus 6 times 2x ኦኬ ወይም 2x times 6 ማለት ነው ፕላስ 10 times 3x minus 6 ወይም 10 ማለት እንችላለን። ያው ሲዘዋወርም ያው ኮሙታቲቭ ፕሮፐርቲው አንድ ስለሆነ ነው። 6 times 10 ኦኬ ስለዚህ 6x square minus 12x plus 30x minus 60 ይሆናል። ፋይናሊ 6x square plus 80x minus 60 the final simplified form ይሆናል ማለት ነው። ሶ እዚህ ደግሞ ሌላኛው ሁለቱም ማይነስ ሲሆን ማይነስ ሲኖራቸው 2x times 4x minus 3x times 4x ኦኬ ወይም እዚህ ላይ እንዴት አደረገው አዞረው 12 ሲባዛ በ2x ኮሙታቲቭ አንድ ስለሆነ ነው minus 3 times 4x plus 3 times 12 ፕላስ ለምንድን ነው የሆነው minus 3 times minus 12 ፖዚቲቭ ስለሆነ ማለት ነው። ስለዚህ 8x square minus 24x minus 12x minus 36 is equal to 8x square minus 36x plus 36 ይሆናል። እዚህ ላይ መረዳት ያለብን አንድ ኢምፖርታንት ነገር ኔጌቲቭ ሲባዛ በኔጌቲቭ ፖዚቲቭ እንደሆነ ኔጌቲቭ በፖዚቲቭ ሲባዛ ኔጌቲቭ እንደሆነ ማወቅ አለብን። አሁን እዚህ ላይ ኔጌቲቭ 3 ማለት ነው ባጭሩ ይቺ ኔጌቲቭ 3 ሁለቱንም ኔጌቲቭ እያደረገች ነው የምትሄድ። አሁን ኔጌቲቭ 3 ይሄን ኔጌቲቭ ታደርገዋለች፣ ኔጌቲቭ 3 ይሄን ፖዚቲቭ ታደርገዋለች። ለምን? ኔጌቲቭ 12 ስለሆነ ኔጌቲቭ 3 በኔጌቲቭ 12 ፖዚቲቭ ስለሚመጣ ስለዚህ ኔጌቲቭ ፖዚቲቭ ይመጣል። ኔጌቲቭ ፖዚቲቭ ሆነ ኔጌቲቭ ፖዚቲቭ ሆነ ፖዚቲቭ ኦኬ እሱን መረዳት መቻል አለብን። in the multiplication of two binomial such as those shown in example 20 እዚህ ላይ ያለው ማለት ነው above the product 2x times 4x is 80x square and minus 3 times minus 12 36 is called end product ይባላል። similarly the product of minus 12 times 2x is equal to minus 24x and minus 3 times 4x is equal to minus 12x are called cross product እንለዋለን። ኦኬ አሁን የት ላይ ነው minus 3 times 4x ይሄ ማለት ነው ወይም ይሄን ይሰጠናል ማለት ነው። ሌላኛው ደግሞ minus 3 times minus 12 minus 3 times minus 12 ምን እንለዋለን end product የኛው cross product ይለዋል።
Thus, the product of any two binomial could be defined as the sum of the end product and the cross product. The sum of the cross product is written in middle line in the middle. Okay. ስለዚህ ሌላኛው ኤግዛምፕል አለ። ለምሳሌ እዩት። ለምሳሌ 4x minus 6 times 4x plus 10. ኦኬ ለምሳሌ 4x times 4x plus 4x times 10 4x times 10 minus እንልና ደግሞ በ6 እናበዛለን 6 times 4x አሁንም 6 times 10። ስለዚህ መጀመሪያ ላይ ያስቀመጥናቸው ምን ይሆናሉ? መጀመሪያና መጨረሻ ላይ ያሉት አሁን መጀመሪያ ላይ በ4 ያበዛ ነው የመጀመሪያው እና የመጀመሪያው ኤንድ ፕሮዳክት ተባለ። አሁንም 6ን በ10 6 10 ያ ማለት እዚህኛው ተርም ላይ 10 መጨረሻ ተርም ነች። እዚህኛው ኤክስፕሬሽን ላይ ማለት ነው መጨረሻ ተርም ነች። እዚህም ለዚህኛው ኤክስፕሬሽን የመጨረሻ ተርም ነች። ስለዚህ የመጨረሻው ተርም እና የመጨረሻው ተርም ሲባዙ ኤንድ ፕሮዳክት፣ የመጀመሪያው ተርም እና የመጀመሪያው ተርም ሲባዙ ኤንድ ፕሮዳክት። ስለዚህ የመጀመሪያው እና የመጨረሻው ኤንድ ፕሮዳክት ይባላሉ። መሃል ላይ ያለው ደግሞ ክሮስ ፕሮዳክት ይባላል። ክሮስ ፕሮዳክት ማለት ነው 4ን ኤክስ በ10 አብዝተናል። ኦኬ 6ን በስንት አብዝተናል? በ4 አብዝተናል። ስለዚህ መሃል ላይ ያለው ክሮስ ፕሮዳክት፣ ዳርና ዳር ያሉት ደግሞ ኤንድ ፕሮዳክት እንላለን። መጨረሻ ውጤቱ የኤንድ ፕሮዳክት እና የክሮስ ፕሮዳክት ድምር ውጤት ነው የሚለው። የተደጋገመ ነገር ነው አሁንም እዚህ ላይ ያለው። አሁን አንድ ኤግዛምፕል ስንደግም ግልጽ ይሆንልናል። 4xን እዚህም እናበዛለን እዚህም እናበዛለን 4x times 6x minus 2 times 4x ወይም 4x times 2 ማለት ነው። አሁን minus 10 times 6x plus 10 times 2። ስለዚህ እነዚህ ሁለቱ ይቺ መተዋትና ይቺ ምን ይባላሉ? ኤንድ ፕሮዳክት ይባላሉ። እነዚህ ሁለቱ ደግሞ ምን ይባላሉ? ክሮስ ፕሮዳክት ይባላሉ። ኦኬ ስለዚህ ስንሰበስባቸው 24x ስኩዌር የማለት ነው ሲቀነስ 8x minus 6x plus 20 which is equal to 24x square minus 6x plus 20 the final answer ይሆናል ማለት ነው። ሌላው ደግሞ highest common factor የሚባላል። highest common factor ትልቁ የጋራ ብዜት ማለት ነው። ትልቁ የጋራ ብዜት ለምሳሌ define and explain the following key terms. Factorization, factorizing a number, prime factorization የሚባሉ ነገር አሉ። HCF ደግሞ ምንድነው? የ72 እና የ220 HCF፣ የ36 የ48 የ72 HCF፣ የ120 የ150 እና የ200 HCF ማን ነው? ካልኩሌት አድርጉ ይለናል። ኦኬ HCF ምንድነው? ስለዚህ መጀመሪያው ምን ይለናል? ፋክተራይዚንግ ይላል። Factorizing So, this unit is devoted to the method of describing an expression is called factorizing. The factorizing an integer means to write the integer as a product of two or more integer. አንድን ትልቅ ቁጥር በትናንሽ ቁጥሮች ሰይሞ ማብዛት ምን ይባላል? factorizing ይባላል። So, to factorizing a monomial or binomial means to express the monomial or binomial as a product of two or more monomial or binomials ማለት ነው። In the product of 2 times 5 there is 10 አለ። For example 2 and 5 አሁን በዚህ 5 times 2 is equal to 10 አለን። በዚህ ኤግዛምፕል መሰረት 2 and 5 ምን ይባላል? are factors of 10 ይባላሉ። In the product 3x plus 4 times 2x which is equals to 2x square plus 8x ይሆናል ማለት ነው። The expression 3x plus 4 and 2x are factor of 6x square plus 8x አሁን ይህ ተባዝቶ ይሄን ይሰጠናል። ስለዚህ እነዚህ ሁለቱ
3x plus 4 እና 2x ምን ይባላሉ? የዚህ ፋክተር ናቸው ማለት ነው። ምሳሌ factorize each monomial into its linear factor with coefficient of prime number. ለምሳሌ 15x cube እና 25x cube አለ። ምን አርጉት? ፋክተራይዝ አርጉት ነው የሚለው። 15x cube ማለት እንግዲህ 15 ማለት 3 ሲባዛ በ5 ነው። ታይምስ x cube ማለት ደግሞ x times x times x ነው። ስለዚህ 3x times 5x times x ማለት ነው። ፋክተራይዝ አርግ ነው ማለት ነው ባጭሩ። ኦኬ ይሄኛው 25x cube 25 ማለት 5 ሲባዛ በ5 ነው። x cube ማለት ደግሞ x times x times x ነው። ስለዚህ ፋክተራይዝ ስናደርገው 5x times 5x times x ማለት ነው። ሌላኛ ምሳሌ factorize each of the following expression 6x square plus 12 እና 5x the power of 4 plus 20x cube አለ። አሁን ይሄ ምንድነው? ባይኖማል ነው። ለምሳሌ ሁለት ተርሞች አሉት ማለት ነው። ስለዚህ 6x square plus 12 ማለት ነው 6x square plus 6 times 2 12 ማለት 6 times 2 ማለት ነው። ስለዚህ የጋራ 6 እንውሰድ 6 into x square plus 2 አድርገን ምን አደረግነው? ፋክተራይዝ አደረግነው ማለት ነው። 5x the power of 4 plus 20x cube ደግሞ ማለት 5x the power of 3 times x ማለት ነው። x the power of 4ን ተነተናት ሲደመር 20x cube ማለት ደግሞ 5x cube times 4 ማለት ነው። ስለዚህ የጋራ ምን አለ? 5x cube 5x cube አለ። 5x cube into x plus 4 ይሄ መጨረሻው ፋክተራይዝ ሲደረግ የሚመጣው ቫልዩ ነው ማለት ነው። ሶ እዚህ ላይ እንትኖች ኤክሰርሳይዝ አሉ እንዴት አድርገን ፋክተራይዝ እንደምናደርገው ሊያለማምዱን የሚችሉ ማለት ነው። ሌላ highest common factors of two integers highest common factor ወይም HCF of two integer. We begin the study of factorization by factoring integer. The number 20, for example, can be factored as 1 times 20 or 2 times 10 or 4 times 5 or 2 times 2 times 5 ብለን ምን እናደርገዋለን? ኤክስፕረስ እናደርገዋለን። The product 2 times 2 times 5 or equivalently 2 square times 5 consists only of prime numbers and is called prime factorization ይባላል። አሁን የ20 prime factorization ሲገለጽ እንዴት ነው? 2 square times 5 ነው። So the highest common factor denoted by HCF of 2 or more integer is the highest factor common to each integer. To find the highest common factor of 2 integer, it is often helpful to express the number as a product of prime factor as shown in the next example ይላል። ስለዚህ HCF ማለት ትልቁ የጋራ ምንድነው? የጋራ አካፋይ ማለት ነው። ትልቁ የጋራ አካፋይ ማለት የጋራ አካል ነው። ሁለት እና ከዛ በላይ ቁጥሮች አሉ። የሁለት እና ከዛ በላይ ቁጥሮች ትልቁ የጋራ አካፋያቸው የሚካፈሉበት ትልቁ ቁጥር ማን ነው? ስለዚህ እሱን ለማግኘት በፕራይም ፋክተር መግለጽ አስፈላጊ ነው። መጀመሪያ ቁጥሩ ለምሳሌ find the highest common factor of each pair of integer ይላል። 24 እና 36 ተሰጥቶናል። እዚህ 105 እና 40 ተሰጥቶናል። ስለዚህ መጀመሪያ ምን ማድረግ አለብን? በፕራይም ፋክተር ማስቀመጥ አለብን ሁለቱን። አሁን ሶሉሽን ላይ ለምሳሌ first find the prime factorization of each number by multiplying or by factor of 3 ሜትር ተጠቅመን ወይ በሌላ ሜትድ ምን ማድረግ? ፋክተራይዝ ማድረግ። ባይ ሜትድ መልቲፕሊኬሽን እና ባይ 3 ነው። ለምሳሌ ባይ ሜትድ ኦፍ መልቲፕሊኬሽን ፋክተር ኦፍ 24 ማለት 2 times 2 times 2 times 3 ኦኬ 36ስ 2 times 2 times 3 times 3 እነዚህ ቀለበት ውስጥ የገቡት ለምክንያት ነው እናስረዳለን። by using 3 ደግሞ 3 factor 3 24 በ2 12 በ2 6 በ2 3 ይሰጠናል። 36 በ2 18 በ2 9 በ3 3 ይሰጠናል። ኦኬ ስለዚህ the number 24 and 36 are two factors of 2 and one factor of 3 አሁን
የ24 እና የ36 ፋክተሮች 2 እና 3 ናቸው ይለናል እዚህ ላይ ፕራይም ፋክተሮች። ኦኬ therefore the highest common factor is 2 times 2 times 3 ነው። ያ ማለት እዚህ ላይ አሁን 24 ላይ 2 times 2 አለ፣ 36 ላይም 2 times 2 አለ፣ 24 ላይ 3 አለ፣ 36 ላይም 3 አለ። እንግዲህ የተከበቡት የጋራ ናቸው የተከበቡት። ኦኬ ስለዚህ 2 ሲባዛ በ2 ሲባዛ በ3 የጋራ ነው። ነገር ግን እዚህ 2 አለች እዚህ 3 አለች፣ እነዚህ የጋራ አይደሉም፣ እኩል አይደሉም። በጋራ እኩል የሚያደርጓቸው እነዚህ ቁጥሮች ናቸው። so 12 is the highest common factor for 24 and 36 ማለት ነው። ለቢ ደግሞ 105ን ስንወስድ ቢ ላይ 105 3 ሲባዛ በ7 ሲባዛ በ5 ነው። 40 2 ሲባዛ በ2 ሲባዛ በ2 ሲባዛ በ5 ስለዚህ የጋራቸው ማን ነው? 5 ነው። so the highest common factor ማን ነው? 5 ነው ማለት ነው። ትሪም ተጠቅመን ልክ እንደዛው ኦኬ ትሪት ስንጠቀመው 3 5 7 አለ 2 2 2 5 አለ። ስለዚህ የጋራ 2 ነው፣ 2 እዚህ የለም። ለምሳሌ 5 ነው፣ 5 እዚህ አለ። 7 የለም። ስለዚህ 5 የጋራ ነች ማለት ነው። ኦኬ ስለዚህ በዛ መንገድ መውሰድ እንችላለን ማለት ነው። the highest common factor HCF of 2 or more monomial another topic ነው። find the highest common factor among each group of terms ይለናል። ለምሳሌ 7x3 14x square 21x the power of 4 የነዚህን HCF ፈልጉ። 8c square d the power of 7e እና የ6c cube 4 d the power of 4 common factor highest common factor ማለት ነው ፈልጉ ይለናል። ሶሉሽን 7x cube ማለት 7 ሲባዛ በx ሲባዛ በx ሲባዛ በx 14x ስኩዌር ማለት 2 ሲባዛ 7x ሲባዛ በx ማለት 21x the power of 4 ማለት 3 times 7x times x times x times x ማለት አሁን ይህ ሲባዛ ማን ይሰጠናል? ይሄ መቱን ያለው ሆሪዞንታሉ ይሄን ይሰጠናል። 14 ደግሞ ሲተነተን ይሄን 7x ኪዩብ ደግሞ ሲተነተን ይሄን በጋራ ሁሉ ለሶስቶችም የጋራ እቺ የተከበበችው ክፍል ነች። ኦኬ ፒንክ ከለሩ። ስለዚህ 7 ሲባዛ በx ሲባዛ በx is the greater common factor ወይም GCF ወይም HCF highest ወይም greater common factor የሚለዋል። አንዳንዴ highest እንደተመቻችሁ መጠቀም ትችላላችሁ። highest common factor ወይም greatest common factor ማለት እንችላለን ማለት ነው። የዚህኛው ደግሞ the common factors are common power of 2 c and d ይለናል። ኦኬ ስለዚህ እንዴት ነው ያደረገው? appearing in both factorization to determine the HCF we will take the common least power. ለምሳሌ 8c square d the power of 7 times e ማለት 2q ማለት ነው። c square 7 d7 e ማለት ነው። 6ንም እንደዚያው እንተነትናታለን። 6 2 ሲባዛ በ3 አሁን የጋራ የሚመጡልን ቁጥሮች ለማውጣት ነው። ስለዚህ the lowest power of 2 is to the power of 1 the lowest power of c is c square the lowest power of d ደግሞ d the power of 4 ነው ይላል። ስለዚህ lowest የሆኑትን መውሰድ ያ ማለት ከሁለት አሁን ከሁለት ኪዩብ እና 2 ነበሯል 2 the power of 1 እንወስዳለን ሊስቷን። ኦኬ ከሲ ደግሞ ሲ ኪዩብ እና ሲ ስኩዌር አለን ሲ ስኩዌርን እንወስዳለን ትንሿን። ከዲ ዘ ፓወር ኦፍ 4 ደግሞ ዲ ዘ ፓወር ኦፍ 7 እና ዲ ዘ ፓወር ኦፍ 4 ስለሆነ ዲ ዘ ፓወር ኦፍ 4 ትንሿን እንወስዳታለን። ኢን ግን እንተዋታለን ኢ ምክንያቱም እዚህኛው ላይ ኢ ስላለች። ስለዚህ ኤችሲኤፍ ስንት ነው? 2 ሲ ስኩዌር ዲ ዘ ፓወር ኦፍ 4 ኤችሲኤፍ ይሆናል ማለት ነው። ሌላኛ ምሳሌ find the highest common factor between the terms 3x a plus b and 2y into a plus b ይህን ምኑን ፈልጉ ነው የሚል ጂሲኤፍን ወይም ኤችሲኤፍን ፈልጉ ይለናል። የመጀመሪያው 3x into a plus b ነው። የሁለተኛው 2y into a plus b ነው። a plus b አሁን የጋራቸው ነው። the only common factor
of this binomial is a plus b ስለዚህ a plus b GCF አቸው ወይም HCF አቸው ነው ማለት ነው። ሌላው ደግሞ factorizing out the highest common factor. Factorization process is the reverse of multiplication process. Both process use a distributive property. AB plus AC ማለት ምን ማለት ነው? A into B plus C ማለት ነው። ይህን ላይ አይተነዋል። ስለዚህ 5y into y square plus 3y plus 1 ይለናል። መልቲፕላይ ስናደርገው መልቲፕላይ አድርጉት ነው የሚለን። ስለዚህ 5y times y square ይሄ እንደምታዩት 5y times y 3y 5y times 1 ዲስትሪቢዩት አደረግ ነው ማለት ነው። ስለዚህ 5y cube plus 15y square plus 5y ይመጣልን ማለት ነው መልቲፕላይ ስናደርገው። ፋክተራይዝ ስናደርገው ያንኑ መልሶ ሰጠን ማለት ነው። የጋራ እናጣና ለምሳሌ እዚህ ላይ 5 አለን ሁሉ በሚል እዚህ 5 አለን እዚህ ላይ 5 ስንወስድ 3 ትቀራለ እዚህ 5y ትቀራለ። ስለዚህ 5y into y square plus 5y into 3y 5y into 1 ስለዚህ 5y into y square plus 3y plus 1 ፋክተር አደረግነው ያኛው መልቲፕላይ አደረግነው። ስለዚህ ፋክተር እና መልቲፕላይ ኢንቨርስ ፕሮፖርሽን ናቸው ወይም ኢንቨርስ ፕሮሰሶች ናቸው ባጭሩ። Find the highest common factor of the following expression. ለምሳሌ 6x square plus 3x 15y cube plus 12y to the power of 4 እና ይሄ ቁጥር አለ። እሺ ይሄን እንስራ። 6x square plus 3x is 3 ነው። HCF 3x ነው ይለናል። እንዴት መጣ? 3x square plus 3x ማለት 6x square ማለት 3x times 2x ማለት ነው። 3x ማለት ደግሞ 3x times 1 ማለት ነው። ስለዚህ ኮመን እናውጣ። እዚህ 3x አለ 3x into 2x plus 1 ኦኬ። ስለዚህ ምን ይለናል? therefore the HCF of 6x square plus 3x is 3x ነው ይለናል ማለት ነው። ምክንያቱም 3x እዚህ ላይ ማለች 3x እዚህ ላይ ማለች ለዚህም ብዜት ናት ለዚህም ብዜት ናት ማለት ነው። ሶ በእንደዚህ አይነት ፎርም ማግኘት እንችላለን ማለት ነው። ሶ HCF የሁለቱ ተርሞች HCF 3x ነች ማለት ነው። 2x plus 1 እንዳንወስድ ግን 2x plus 1 ለዚህ አይሆንም ለ6x ኪዩብ ግን ይሆናል። አሚን ለዚህም አይሆንም። ኦኬ ስለዚህ የጋራ የሚያደርጋቸው ማለት ነው ባጭሩ የጋራ የሚያደርጋቸው ግን 3x ነው። ለምሳሌ ቼክ እናድርግ 3x into 2x plus 1 እያስገባን ስናበዛው ስንት ይሰጠናል? 6x square plus 3x ሆነ ማለት ነው። ቢን ደግሞ ስንወስድ HCF እንፈልጉ የተባለ 50y cube plus 12y the power of 4 is 3y cube ነው ይለናል። እንዴት መጣ? እንተንተናው እስቲ ወይም ፋክተር እናድርገው። 15y cube plus 12y the power of 4 ማለት ሲተነተን 3y cube plus 5 times 5 የመጀመሪያው ማለት ነው plus 3y cube times 4y አሁን የጋራ ማን አለ? እዚህም 3y cube እዚህም 3y cube ስለዚህ 3y cube HCF ነው ማለት ነው የሁለቱ። ይህም በተመሳሳይ ልክ እንደዛ ተደርጎ ይሰራል ማለት ነው አሁን ላይ ስንሰራው እንደነበረው። ሶ ሌላኛው ቶፒክ factorizing out of binomial factor. The distributive property may also be used to factor out a common factor that consists of more than one term such as binomial as shown in the next example ይላል። ለምሳሌ factor out the highest common factor አሁን ይሄ ተተንትኖ ነው የተሰጠን። ኦኬ 2x into 5x plus 3 minus 5 into 5x plus 3 ይለናል። ስለዚህ ይሄ የተሰጠን ነው። highest common factor ማን ነው? እዚህ ላይ የጋራ የሆነ ማለት ነው ከሁለቱ አሁን ሁለቱ ተርሞች የጋራ 5x plus 3 እዚህም 5x plus 3 አለ። 2x ግን እዚህ ብቻ ነው ለዚህኛው ላይ የለም። 5ም እዚህ ብቻ ነው እዚህ የለም። ስለዚህ 5x plus 3 የጋራቸው ነው ሌላ ነገር የለውም። ኦኬ እዚህም ስናየው የነበረው ይሄንን እኮ ነው። በጣም ኢዚ የሆነ ኮንሰፕት። ሶ በእንደዚህ አይነት መልኩ መስራት እንችላለን ማለት ነው። ስለዚህ ይሄንን ዩኒት ሰምራይዝ እናደርጋለን ወይም እናጠቃልላለን።
A variable is a symbol or a letter used to represent unspecified value in an expression ወይም unknown value ማለት ነው። ያልታወቀን value represent ለማድረግ የምንጠቀምበት letter which is called variable ይባላል። An algebraic expression is a collection of variables and constants under algebraic operation of addition or subtraction. For example, x plus 10 and 2t minus 2 times 8 are algebraic expression ይባላል። The symbol is to show for basic operation of addition, subtraction, multiplication and division are summarized below. ለምሳሌ እዩት። ኦፕሬሽን አለ addition ሲምቦሉ x plus y sum of x plus y ነው x plus y ነው y add to x ነው y more than x ነው x increase by y ነው the total of x and y ሁሉም እንግዲህ ይሄንን ይጠቅሳል። x plus y በእንደዚህ አይነት ፎርም ኤክስፕረስ ማድረግ እንችላለን። ሰብትራክሽንስ x minus y x minus y ማለት the difference of x and y ማለት ነው። x minus y ነው ወይም y subtract from x ወይም x decrease by y ወይም y less than x ማለት እንችላለን። ሁሉም ይሄን ይገልጻሉ። multiplications x times y into xy xy ሶስቱም አንድ አይነት ናቸው። x times y x ቅንፍ y xy ሶስቱም አንድ አይነት ናቸው። እንዴት ነው የሚነበቡት? product of x and y x times y x multiplied y ብለን ኤክስፕረስ ማድረግ እንችላለን። divisions x divide y x over y x by y ይሄ ደግሞ እንዴት ነው የሚገለጽ? quotient of x and y x divided by y y divided into x ratio of x and y x over y ብለን በእንደዚህ አይነት ፎርም አራቱን ኤክስፕሬሽኖች መግለጽ እንችላለን ማለት ነው። ስለዚህ for any rational number a b c a into b plus c is equal to ab plus bc ac ማለት ነው። a into b minus c ማለት ደግሞ ab minus ac ማለት ነው። ይህ ፕሮፐርቲ ምን ይባላል? distribution property of multiplication over addition and subtraction የመጀመሪያው over addition የኛው over subtraction ማለት ነው። ሌላኛው ደግሞ if a plus b and c plus d are any two binomial whose product a plus b times c plus d is defined as a times c plus d b times c plus d ማለት ነው። ስለዚህ ac plus ad plus bc plus bd ይሰጠናል። The highest common factor ወይም the greater common factor HCF of a number is the greater number which is a common factor of the number የሆኑ ቁጥሮች ትልቁ የጋራ አካፋያቸው ማለት ነው። The procedure of one of the y to find HCF is given below. መጀመሪያ list the factor of the number መተንተን የመጀመሪያው find the common factor of a number ስንተነትን ግን በፕራይም ነምበር ነው የምንተነትነው። ሶስተኛ determine the highest common factor of the common factor ይለናል። ስለዚህ በእንደዚህ አይነት መንገድ HCF መፈለግ እንችላለን ማለት ነው። የዛሬው ክላስ ይሄንን ይመስላል። አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ። በድጋሚ ለዚህ ቻናል አዲስ ከሆናችሁ ላይክ፣ ሰብስክራይብ ማድረግ እንዳይረሳ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም።